በኢትዮጵያ ያለው ወቅታዊ ሁኔታ መጪውን አጠቃላይ ሀገር አቀፍ ምርጫ ለማካሄድ የሚያስችል ባለመሆኑ ምርጫው ይራዘም ሲል ምክክር መጠየቁ ተሰማ። ምክክር ለአንድነትና ለዲሞክራሲ ፓርቲ በሚል መጠሪያ በሀገር አቀፍ ፓርቲነት በአዲሱ የፓርቲዎች ምዝገባ አዋጅ መሰረት እውቅና ማግኘቱን የተናገረው ፓርቲው የ2012ቱ ምርጫ መራዘም ይኖርበታል ብሏል። የፓርቲው ሊቀመንበር አቶ ሳሳውል ከበደ ምርጫው እንዲራዘም ለምርጫ ቦርድ ጥያቄ ማቅረባቸውን ይናገራሉ። ፓርቲያችን በቀጣዩ ዓመት ይደረጋል ተብሎ የታሰበውን ሀገር አቀፍ ምርጫ የሀገራችን ውስጥ ያለው የጸጥታ ጉዳይ በጣም አሳሳቢ በመሆኑ ምርጫው መራዘም አለበት የሚል እምነት በመያዝ ተፎካካሪ ፓርቲዎች ለመንግስትና ለብሔራዊ ምርጫ ቦርድ ጥሪ አቀርቧል። በፖለቲካ ፓርቲዎች ውይይት ላይ ሁሉም የፖለቲካ ፓርቲዎች ከ30 በላይ አጀንዳዎች አስይዘናል። ያን አጀንዳ ውይይት አልተደረገበትም። አንደኛው የምርጫ መራዘምና አለመራዘም ብሎም ደግሞ የህዝብና ቤት ቆጠራ በተመለከተ ነው። ውይይት አልተደረገበትም። በሌሎች ጉዳዮች ህገ መንግስቱን ጨምሮ አጀንዳ ተይዟል። በዛ ላይ ውይይት አልተጀመረም። ቅድሚያ በሱ ላይ ልንወያይ ይገባል የሚል እምነት አለ። የ2012 ሀገር አቀፍ ምርጫ ይደረግ እንኳን ቢባል የምርጫ እንቅስቃሴ ዝግጅት መጀመር ያለበት ቀደም ብሎ በዚህ አመት ነበረ እና ግን የምርጫ እንቅስቃሴውም በብሔራዊ ምርጫ ቦርድ ሙሉ ዝግጅት እየተደረገበት እንዳለ ነው ያለን መረጃ። ከምርጫዎች ምዝገባ በፊት ለህዝብ ምርጫው ይደረጋል አይደረገም የሚሉ ውይይቶች መደረግ ነበረባቸው። ያ ሁሉ ያልተደረገበት ሁኔታ አለ። ይህን ጉዳይ በተመለከተ ለብሔራዊ ምርጫ ቦርድ አጀንዳነት እንወያይበት ብለን የእኛን ፓርቲ ጨምሮ ሌሎች ፓርቲዎች ጥያቄ ያቀርበዋል፣ ለውይይት ይቀርባል ብለን እናስባለን። በቅርቡ የ14ቱ ክፍላተ ሀገር ህብረት የሚባለው የበጎ አድራጎት ድርጅት ከ21 ሀገር አቀፍ የፖለቲካ ፓርቲዎች ጋር በተወያየ ጊዜ አብዛኛዎቹ የቀጣዩ አመት ምርጫ እንዲራዘም ፍላጎት እንዳላቸው መናገራቸው ተሰምቷል። ዜግነትንና ማህበራዊ ፍትህን ማዕከል በማድረግ ከወረዳ አንስቶ በሚገኝ ውክልና አዲስ ፓርቲ ለመመስረት ፓርቲዎች በተነጋገሩ ጊዜ አርበኞች ግንቦት ሰባት ንቅናቄ የ2012ቱ አጠቃላይ ምርጫ ቢራዘም ምርጫዬ ነው ማለቱ ተሰምቷል። ምክክር ለአንድነትና ለዲሞክራሲ ፓርቲ መጪው ምርጫ እንዲራዘም ያስገድዳሉ ያላቸው 8 ነጥቦችን በመዘርዘር ጥያቄ ማቅረቡንም ሊቀመንበሩ ነግረውናል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽህፈት ቤት የ2012ቱን አጠቃላይ ሀገር አቀፍ ምርጫ በወቅቱ ለማካሄድ ይረዳል ያላቸውን ስራዎች እየሰራ ቢሆንም ምርጫው ወቅቱን ጠብቆ ይካሄድ አይካሄድ እስካሁን የተናገረው ነገር የለም።